Zarim, Tuludoch, Bemnet Mgbar Tanitsaw, Yetakaras Ubachon, Tarikawina, Yegazafed me Balabito Chonu, Yemnet Takwamatuch. يكن يفاتا لا لا محمد نور الاول صلى الله على محمد نور الاول صلى الله على محمد نور الاول صلى الله على محمد بيتوبياوي وغنا سراتوچ لكيتم يتلايو يايمانو تكتايوچ بمكبابرنا بتطبق قرنيت بمقرارب بابرونت كمينوروبات مرغات مسكن دكنت تهتنا مكنياتاوينتنا በታላላቆች ቢል የተቀረጸ ማንነትን የተላበሰ ህዝብ በሚስተዋልባት ሐላባት ተገኝተን ካስተዋልነው ሁነት ሁሉ የኢድአል አረፋ ባልን ምክንያት አድርገን ከሰፋው የሐላባ ሃይማኖታዊ ታሪክ ውስጥ ታሪካዊ የስልምና ሃይማኖት ዳራዎችን አላሁመ ሰለ አላ ሙሐመድ ንዛሚል ወጆር ወሰለም አለይሂ አላሁመ ሰለ በዞኑ ከዳቶ ሰንሰለታማ ተራሮች ተነጥሎ ለብቻው በሞገስ የቆመ ተራራ እሱ መቶ ቆማ ተራራ ነው። ይህ በደን ተሸፈኖ የሚታየው ባለግርማው መቶ ቆማ ተራራ ዘመናትን የተሻገረ ሃይማኖታዊ የታሪክ ስፍራ ነው። በዚህ ቦታ ላይ ሼህ አቡናስ የተሰኙ ታላቅ እስላማዊ አባት መስጊድ በመገንባት ሃይማኖታዊ መስተምህሮትን ሲያጋሩ እንደኖሩ ነው የሚነገረው። ሳቸው በፍጥረት ጥሪ መንገዳቸው እስላማዊ ግዴታቸውን በመወጣት ትውልድን ሲቀርጹ ኖረው ከልፈታቸው በኋላም በዚያው የሞቶ ቆማ ተራራ አናት ላይ በክብር አርፈዋል። ስፍራው የርሳቸውን ሃይማኖታዊ መስተምህሮትና ክብርን ሰድሮ ዛሬም ድረስ ትውልድ የሚቀርጽበት እስላማዊ ቅዱስ ስፍራ ሆኖ ይገኛል። በ1830 አካባቢ ወደ አላባ በመጡት የባሌ ኑር ሁሴን ዝርያ የሆኑት ሸካና በትምህርት አሰጣጡና ባፈራቸው ምሁራን የተመሰገነ ትምህርት ቤት በአላባ አቋቁሞ ነበር። በአላባ ዞን ውስጥ ከሚገኙት የእስልምና ሃይማኖት ታሪክ ባለቤቶች ከሆኑት ስፍራዎች ሌላኛው ደግሞ የበደኔ መስጊድ ነው። ይህ የመቶ ዓመት ዕድሜ ያስቆጠረው የበደኔ መስጊድ በሐላባና በአካባቢዋ የበዙ የእስልምና ሃይማኖት አዋቂዎችን እንዳፈራና ከመስረታው ጊዜ ጀምሮም በዚያ የታዩት የእምነቱ አባቶች ልክ እንደ እስልምናው መስተምህሮት ሁሉ ሰላምን፣ ፍቅርን፣ እርቅንና አብሮነትን ሲያስተብሩና ሲተገብሩ መኖራቸውን ታሪካቸው ያሳያል። የሐላባ ሼኮች ብዙ ታሪክ አላቸው። እዚህ ሐላባ ላይ ብዙ ስራ የሰሩ የሐላባ ሼክ ዋና መቀመጫቸው በደኔ ነው። ይህ ቦታ ትልቅ የሆነ የእስልምና ትምህርት የሚሰጥበት የነበረ አሁንም እየተሰጠ ያለ ያው ትልቅ ቦታ ነው። ታሪካዊም የሆነ ቦታ ነው። መስጊዱ ከተቆረቆረ 100 ዓመት ነው። ብዙ ዑለማዎች፣ መሻይኮች፣ ብዙ የሙስሊም ሃይማኖት ታዋቂ ሰዎች ተምሮ ተመርቆ የወጡበት እና ብዙ አሁን በከተማም ያሉ ኢማሞች በገጠርም ያሉ የእስልምናን መጀመሪያ ሰይድ አሊ ናቸው የቆረቆሩት። ይህንን የበደኔ መስጊድ መስርተው ብዙ ዑለማዎችም ብዙ ደረሳዎችም ለእስልምናው በአንድ በኩል ደግሞ እርስ በርሱ ሀገር ስጣላ በየቦታው እየተዘዋወሩ ከሃይማኖቱ ጋር ቅንጅት ያካሄዳል። እንደዛ ነው። የበደኔ ሼሆች ሐላባ ላይ ትልቅ ቦታ የነበራቸው የእምነት መሪም ብቻም ሳይሆን አመራርም ነበሩ ማለት ይቻላል። ሐላባን ሲመሩ የነበሩ
የፖለቲካ ማማራር ነበር ብሎ መውሰድ ይቻላል የእምነት ብቻ ነበርምና የኒሽዎች መስጊድ የሚገኘው በደኔ ይባል ቦታ ላይ ነው በቃ መሰረት በአላባ ላይ ያ መሰ የመጀመሪያው መስጊድ ይሄ መስጊድ የበደኔ ነው ከዛም በኋላ ነው በቃ ብዙ መስጊዶች እየተስፋፉ የመጡ እና የሃይማኖቱ መሰረት ከበደኔ ነው የቀጠለው ያ በእስልምና ሃይማኖት ምግባር የመኖሩነታቸውም ትውልድን በሃይማኖታዊ ዕውቀት ቀርጸውና ታሪክን አኑረው ማለፋቸውን ያሳያል የክርስቲያኑን ያከብሩ ነበር የሙስሊሙን ያከብራ በቃ በጣም ሙስሊሙና ደሞ ከዚህ በኩል ሀዲያና ከምባታ አለ እነዛም ወረዳዎች ሁሉ አንድ አድርገው በአንድ ይመራሉ ከዛም በኋላ ደሞ ሃይማኖት ተማሪዎቹ የተማሩ ውጭ ሀገር ሄደው ዲግሪ ይዘው የመጡ አሁን ድረስ አሉ እዚህ ከሰማው አሁንም ትልቅ የሆነ የእምነት ትምህርት የእስልምና ትምህርት የሚሰጥበት ነው ይህንን ወደ ተሻለ ቦታ ማድረስ ከፍ ማድረግ አሁን ያሉበትን ችግሮች ቀርፎ ቦታው ትልቅ ተቋም እንዲሆን መሰራት ያለበት ነው እና እንደ ሀላባ አንዱ ተቋማችን ነው ብሎ መውሰድ ይቻላል በዚሁ በሀላባ መሬት ላይ የተከተበውና ከእስልምና ሃይማኖትነት በተጨማሪ የህዝቦች ሰላማዊ የአብሮነት ግማድ የመቀራረብና የመጣመር ምክንያት እንደሆነ የሚያሳየው ሃይማኖታዊው ስፍራ ደግሞ ይህኛው የኑረላህ አህመድ የቀብር ስፍራ ነው። ኑረላህ አህመድ በኦሮሚያ የባሌው ሃይማኖታዊ የታሪክ አካል ክፋይ ሆነው በሀላባ ይገኛሉ። ኑረላህ አህመድ ማለት የባሌ ድሬ ሼክ ሁሴን ልጅ ነው። የመጀመሪያ ልጅ እዚህ ነው የተቀበሩት። መቃብራቸው ይታያል። ይሄ መስጊድ የእስላም መስጊድ ነው። ይሄው አካባቢው እንዳያችሁት ይሄው ግቢው በጣም ሰፊ ነው። ዙራውን ዞራችሁ ብታዩ ከዛ በኩል ያው ኩርባ አለ ከዚህ በኩል ደና አለ በዚህ አስፋልት አለ በዚህ ደግሞ ወንዝ አለ እሳቸው ያረፉት ራሱ ጀማዓ እንዳይቸገር ብሎ ወንዝ ያለበት ውሃ እንዳጣ ብሎ እዚች ጋር ደዳ ወርድ ደቡብ አጠቃላይ ኦሮሚያ ከኦሮሚያ ወደ ደቡብ መጥቶ በዳዋ ምክንያት በእስልምና መጥቶ ነው እዚህ ያረፉት የድሬ ሼክ ሁሴን ልጅ ኑረላህ አህመድ በተለያዩ ጊዜያት ወደ ሀላባ መጥተው ሀላባ አካባቢ እስልምናን ሲያስፋፉ የእስልምናን ትምህርት ሲሰጡ እንደነበረ የታሪክ ድርሳናት ያሳያሉ። በዛ መሰረት ሀላባ አካባቢ ዙሪያ ላይ ያሉ ሀዲያም ስልጤም አካባቢ እየተዟዟሩ የእስልምና ትምህርት ይሰጡ ነበር። ግን መቀመጫቸው አላባ አድርገው በአላባ ይኖሩ ነበርና ከዛም በኋላ ያው ሲሞቱም እስከሆን ድረስ መካነ መቃብራቸው ይታያል። በሃይማኖቱ መሰረት ላይ ጸንቶ የህዝቦች የአብሮነት ታሪክ ማሳያ የሆነው ስፍራ ዛሬም ድረስ ሃይማኖታዊ ትውፊቱን የወረሰ ትውልድ እየተቀረጸበት ይገኛል። በአመት ሁለት ጊዜ ባል እዚህ ጋር ይደረጋል። አንዱ በአረፋ ነው፣ አንዱ ገልገለ ጎበና ነው። ገልገለ ጎበና ማለት ያው ኑር ሁሴን እና ነቢያችን ሰለላሁ ዐለይሂ ወሰለም የተገናኙበት ቀን ተብሎ በገልገለ ጎበና ተብሎ ይከበራል። አንዱ ይኸው መጥቷል። እቺ ወር ነች፣ አረፋ ነው። ወበት ጊዜ ለም ባሊ ኒሳ ናምኒም ቢያመራ ዱፋ ega dufu tababareti duai godatete rabbi kadatete akasin nama dibame himfaya rabbu makafayisu kadabe hin argata duai rat akasin duai godatete kuni harafa tokollu fera
galgala goobana jechu kazim lela yebalew shehu selij mattaw sha bohono bezihu yenurella ahmedi qibr sifra lay zarim dres kabalew dre shehu sen kibra bal gar tamasasa yona kababer ይከወንበታል ባለም ይድረም የሼክ ሁሴን ድረም እዚም አከባበሩ ቀናቷም ወራቷም ለሊቷም አንድ ነው ድረ ባለ አባቲም ቦታ ሲከበር እዚ ጋ ሲከበር አንድ ነው ባለ የሚሄድ ይሄዳል እዚ የሚመጣው ይመጣል እዛም የሚሄደው እዚ ልጅ ጋ የሚመጣው አባቱም ጋ የሚመጣው የሚሄደውም የልጁ ጋ የሚመጣውም ማንንም አይጠራውም ምን ደብዳቤ ማይጽፉም በራሱ ጊዜ ይመጣል በራሱ ስንቅ ነው የሚመጣው በራሱ ዝግጅት ነው የሚመጣው እስላምም ይመጣል ክርስቲያንም ይመጣል ቦታው ግን በእስልምና ነው የሚመራው ቦታው በእስልምና ይመራል ክርስቲያንም ይገባል እስላምም ይገባል የፈለገው ሃይማኖቱን ይዞ ይገባል በሃይማኖቱ ይወጣል ግን ሁሉም በአንድ ላይ ባሉን አብሮ ያሳልፋል ይሄ የሚያሳየው ምንድነው የአላባ ማህበረሰብ ካርሲ ከባለ ህዝቦች ጋር በእምነትም ተመሳሳይ እንደመሆኑ መጠን ከድሮም ጀምሮ ለረጅም ዘመናት ትስስሩ የተጠበቀ መሆኑን የሚያሳዩ ነገሮች አሉ። እሱም ብቻ ሳይሆን የአላባ ማህበረሰብ ብዙ ድንበር ያለው ከአርሲ ህዝቦች ጋር በመሆኑ በጂኦግራፊካልም በጣም የተቀራረበ ከመሆኑ የተነሳ ብዙ መወራረሶች አሉ። የባህል መወራረስ አለ፣ የእምነት መወራረስ አለ። እንግዲህ ከቋንቋ አቋያ ሰናይ የቋንቋ መወራረስም አለ ማለት ነው። ስለዚህ አንድነቱ በጣም የተጠበቀ ነው የሚል ነገር ለማንሳት ነው። እቺ አድባራ ውስጥ ዋለሰ የቆምናት ደግሞ በሳምንት ማክሰኞ እዚሽ ጋር ብዙ ሹማንግሎች ከያገሩ መጥቶ እዚሽ ጋር ዶያ ያደርጋሉ። ማክሰኞ ማክሰኞ እዚ ጋር አራትም ኮርማ አምስትም ኮርማ በሳምንት ያ ሁሉ በቃ የገለታ ዝም ብሎ ለቦታው ለሰው በሰውኛ እዚህ ጋር ቅጠል ተበጥሶ እንደዚህ አፈር ተቀምሞ መድኃኒት ተብሎ የሚሰጥ ነገር የለም። ሁሉንም እዚህ የመጣ ሁሉ አላህን ነው የሚለምነው። ሁሉም በየፊ ነው በየድሾ ሀጃ ያለው ሁሉ ለአላህ ነው የሚናገረው። አድራጊ አላህ ነው። እዚህ ስፍራ ላይ የሃይማኖቶች ያብሩነት ክብርና መስተጋብሮች ይስተዋላሉ። እስላም እስላም እስልም በእስልምና ክርስቲያን በክርስትናው ክርስቲያንም ግን ያለውን ሰደቃውን ኮርማ ጋሶ ሰጥቶ መሄድ ይችላል። ገብቶ ሃይማኖቱን ይዞ ይገባል ሃይማኖቱን ይዞ ይወጣል። የሃይማኖት ተጽዕኖ የለውም። እከሌ ይግባ እከሌ አይግባ ማለት የለም። ሁሉ ይሄ ዲሞክራሲ አለው። ሁሉም ገብቶ ዱዓውን አድርጎ ባህሉን አሳልፎ በሰላም ይመለሳል። ሰለላሁ ዐላ ሙሐመድ አቡል አወል ሰለላሁ ዐላ ሙሐመድ አኑር አወል ሰለላሁ ዐላ ሙሐመድ አቡል አወል ሰለላሁ ዐላ ሙሐመድ አኑር። ደሃ ይመጣል። ደሃ ሀፍቴ ሀፍቴ አላህ ነው። አድራጊ አላህ ነው። አላህ ስልጣኑ የአላህ ነው። እዚህ መጥቶ እዚህ ቦታን ረግጦ አላህን የለመናትን አላህ ደግሞ አሳጣው። ሁሉም ልጅ የጠየቃ ከአላህ ልጅ ያገኛል። ጤና ደግሞ ምናምን ህመም ከያለው ደግሞ ይሽራል። ሚያሽረው ደም የሚሰጠውም አላህ ነው። በሆንም እዚህ ጋር እዚህ አፈር ረግጦ የለመነው ምንም ነገር አጥቶ እስካሁን ድረስ አላየለም። ዋን አባኒ ካልአታ መራ መራ ዋን ካልአታ መራ ረቢ ትጉታ ሳንኢንድራ ከጢባ መፋያ ከጠቤ ጉታ ከጉቱ ረቢ ከፋይሱ ረቢ። በአባቶች እውቀትና ስርዓቶች በተገራው ምግባሩ ትህትናና እርጋታን የተላበሰው የሃላባ ህዝብ ዛሬም ድረስ ሁሉም ሊማርበት በሚገባ ሁነት ይኖራል። ሰለላሁ ዐላ ሙሐመድ አቡል አወል ሰለላሁ ዐላ ሙሐመድ አኑር አወል ሰለላሁ ዐላ ሙሐመድ አቡል አወል ሰለላሁ ዐላ ሙሐመድ አኑር። በከተማም እንደዚሁም በገጠርም ብዙ ብሔር ብሔረሰቦች ብዙ እምነቶች የሚኖሩባት ነው። ምንም እንኳን አብዛኛው ማህበረሰቡ የእስልምና እምነት ተከታይ ቢሆንም ብዙ እምነቶች ይኖራሉ። የኦርቶዶክስ፣ የፕሮቴስታንት፣ ሌሎችም ሃይማኖቶች አንድ ላይ ተከባብረው ተቻችለው የሚኖሩባት የፍቅር ከተማ ናት። በተለይ አላባ ቁሊቶ ከተማ ማለት ነው። ይህም ከመሆኑ የተነሳ በተለይ በበዓል ቀናት በእስልምና ሁለት ትልልቅ በዓላት አሉ። የኢድ አልፈጥር እና የኢድ አልአዳ በዓል አለ። በእነዚህ በዓላት
ሁሉ ማህበረሰብ አንድ ላይ ነው በዓል የሚያሳልፈው ጎረቤት ላይ ሙስሊም ክርስቲያኑም አንድ ላይ ሆኖ በዓል የሚያሳልፉበት ሁኔታ ነው ያለውና ከዚህ አንፃር ስናይ ከፍተኛ የሆነ መከባበር ከፍተኛ የሆነ መቻቻል ያለባት ትልቅ ከተማ ነው ብሎ መውሰድ ይቻላል። ሰለላ ሙሐመድ አቡሪ አወል ሰለላ ሙሐመድ አኑሪ አወል ሰለላ ሙሐመድ አቡሪ አወል ሰለላ ሙሐመድ አኑሪ። በሀላባ መሬት ላይ የሚነበቡት እነዚህ የእስልምና ታሪኮች አንድ ሃይማኖት ብቻ ከመሆን አልፈው ሀገር ህዝብና ትውልድን ሁሉ በራስ ማንነት በራስ ውቀትና በራስ ምግባር መኖርን የሚያስተምሩ ሀገራዊ ሀብቶች ናቸው። ሰለላ ሙሐመድ አቡሪ አወል ሰለላ ሙሐመድ አኑሪ አወል ሰለላ ሙሐመድ አቡሪ አወል ሰለላ ሙሐመድ ተመልካቾቻችን እንግዲህ እንዲህ ያለን ፕሮግራማችን እዚህ ደርሷል። ለአስቀድመን በጉራጌ አረፋ እንዴት ነው የሚከበረው የሚለውን ከመጀመሪያው ከመሰናዶ ጀምሮ እስከ ባህል እስከሚከበርበት ያለውን ባህላዊ ምግብን ጨምሮ ለተመልካቾቻችን አደረሰን። እዛው እጪ ደግሞ በሃላባ ያለውን ቀደሙ ወይም ደግሞ ቀደምት የሆኑ መስጊዶችና የህዝብ ለህዝብ ግንኙነት ብለን ልንለው የምንችለው የኦሮሞ ህዝብ ወይም የባሌ ህዝብና የአላባ ህዝብ ግንኙነትን በተመለከተ አንስተናል። እንቀጥላለን። ያው አላለቀ መሰናዷችን እንደቀጠለ ነው የሚገኘው። እንግዲህ አረፋ በዓልን ስናስብ በተለያዩ አካባቢዎች የራሱ ድባብ እንዳለው አንስተናልና ይሄ ከሚከበርበት በሀገራችን በተለይ እንግዲህ በርከት ያሉ አካባቢዎች የምንላቸው በእስልምና ዘንድ በርካታ የእስልምና እምነት ተከታይ ያለባቸው አካባቢዎች ላይ በድምቀት ይከበራል። የሰዎች ሰብሰብ ብለው የሚያከብሩት በዓልም እንደሆነ ይታወቃል። እንግዲህ በተለይ ቤተ ዘመድ ደግሞ በዚህን ሰዓት የተለያየ አካባቢ ላይ ቢሆን እንኳን ሰብሰብ ብሎ የሚያከብርበት ሁኔታ እንዳለ ይታወቃልና በዛ መሀል ደግሞ የምትወያየው እንግዲህ ቀጣይ ህይወትን እንዲናደርግ እንደዛ ይሁን ብለ የምትመካከርበትንም እድል የምታገኝበትና እድልም የሚፈጥርል በዓል እንደሆነ እንግዲህ በዚሁ ማንሳት ይቻላል። ሰው እንግዲህ ሰብሰብ ሲል ሀሳቦች እየመነጩ እንደዚ አይነት ነገሮች ደግሞ በዓሎቻችን ላይ ተራርቀው የነበሩ ሰዎች ሰብሰብ ቢሉና እንደዚህ የሚዘከርም ወይም ደግሞ የሚነጋገሩበትም የሚመካከሩበትም ነው። እንግዲህ አንዱ አረፋ በዓልም ይህ የሚታለፍበት ሂደት ነው ማለት እንችላለን። አዎ እንግዲህ የተጣላ የሚታረቅበት በዓል እንግዲህ ብዙ ነገር በውስጡ የሚይዝ ነው። እንደ ጉራጌ ደግሞ እንደተመለከት ነው ከተለያዩ አካባቢዎች ለስራ የጉራጌ ማህበረሰብ ይንቀሳቀሳል። በመላ ኢትዮጵያ ውስጥ ይገኛል ማለት ይቻላል። እና በዚህ በሚንቀሳቀሱበት ወቅት ለረጅም ጊዜ በተለያዩ አካባቢ ቢቆዩም ቤተሰቦቻቸውን ለመመልከት እንዲሁም የቤተሰብ ምርቃት ለመውሰድም ወደ አካባቢያቸው ይመለሳሉ። እንዲሁም በተለያዩ አካባቢዎች ደግሞ የተለያየ ይዘት ቢኖረውም ሃይማኖታዊ ስርዓቱ ግን ወጥነት ባለው መልኩ ተመሳሳይ ሆኖ ነው የሚቀጥለው። እና የአረፋ በዓል ከእምነት በዓሎች መካከል አንዱ ነው፣ በስፋት ከሚከበሩ መካከል ነው። አዎ ማለት እኛ ሀገር ያው ሀገራችን ክርስትናውን በለው በእስልምናው የሃይማኖት ሀገር
የምትባል ሀገር ነች። ሀገራችን ያው ሁላችን ልናነሳ ምን እንችላለን። ስለዚህ የበለጠ እነዚህ ሃይማኖታዊ በዓላት በሚሆኑበት ወቅት ላይ የሰውም ዝግጅት ለየት ያለ ነው። እንግዲህ በተለይ ደግሞ አሁን ያለነው በክረምት ወቅት ላይ ከሙሉ ጋር ተያይዞ ሰብሰብ ስትል ከአየሩ ኔታው እንትን ጋር ሞቅ ያለ ነገር ነው ሰው ምን የሚለውና በዓላት ደግሞ ብዙ ጊዜ ምንድነው የሚሆነው ጠዋት ላይ ለምሳሌ መስጊድ አካባቢ ይከዳል ሶላት ይሰገዳል ወይ ደግሞ የጀማ ስግደቶች ወይም ሶላቶች የሚከናወኑባቸው አካባቢዎች ላይ ከዛ በኋላ ከሰዓት ደግሞ ተጠራራል። ስትጠራራ ግን የእምነቱ ተከታይ ብቻ አይደለም እንዲመጣ ወይም ደግሞ ምጣራው የሀገራችን እንዴ በሌሎች ዓለማትም ለየት ባለ ሁኔታ እንደተታይ የሚያደርጋት አንዱ ጎረቤት የምንም እምነት ወይም ሃይማኖት ተከታይ ይሁን ተጠራራለ ተገባበዛለ። ለምሳሌ አሁን ዛሬ አረፋ ነው። በአረፋ በዓል ላይ ከእስልምና እምነትን ባሻገር የክርስትና እምነት ተከታዮች ቤት ይመጣሉ። ቤት ያፈራውን እንቋደስ ይባላል። ይሄ የበለጠ የህዝቦችን ፍቅር አንድነትን በማጠናከር ረገድ ውስጥም ያለው ሚና የጎላ ነው። አንዳንዶች አሁን የሚያነሱት የአንድነት ነገር የመሸርሸር ምናምን አለ ብሎ ይወራል። ግን ትክክለኛ ህይወት ላይ ስትመጣ በዓሎቻችንን ማየት በቂ ነው። በዓሎቻችን ላይ ለምሳሌ ያው በሃይማኖት የእስልምና በዓል ላይ እየተከበረ የክርስትና እምነት ለክርስትና እምነት ተከታዮች የሚሆን ምግብ ተዘጋጅቷል። ምግቡ ራሱ ምክንያቱም ያው ከእምነት ከሃይማኖት አንጻር ለምሳሌ ይሄን ስጋ አልበላም የሚል ለሚለው ቤት ካፈራው ግን ደግሞ እሱ ሊመገበው የሚችለው ነገር ከዛ በኋላ በጋራ ሆነ ምታወራበት ምታወጋበት እና ጓደኝነትንና ጉርብትናን ምታጠናክርበትም ስለሆነ ደስ የሚሉ ጊዜዎችን ምታሳልፍበት ነው በዓል። አዎ እንግዲህ ከዚህ በፊት እንደምታወቀው ቡና መጠራራት አለ። ጎረቤት ቡና ተጠራርቶ በአንድነት የሚውለው በተለያዩ እንግዲህ የኢኮኖሚው የህይወት ለውጥ ቴክኖሎጂ ብዙ ነገሮች በፊት የነበረው ማህበራዊ መስተጋብር የማላላት ሁኔታዎች ይስተዋላሉ እና ያንን ደግሞ በማጠናከር ረገድ በዓላት ከፍተኛ ሚና ይወጣሉ። ሰው እንግዲህ በተለያየ በአመለካከት በእምነት ሊለያይ ይችላል እና ተሳስሮ ግን በአንድነት ሊጓዝበት የሚችለው በዓላት ሲኖሩ በጣም በደስታ የሚከበር ነው እና ለመላው እስልምና እምነት ተከታዮች በድጋሚ እንኳን ለ1442ኛው የኢድ አልሃዳ ወይም አረፋ በዓል እንኳን አደረሳችሁ ማለት እንወዳለን። አዎ እንግዲህ እኛ ወደ መሰናበቱ የተቃረብን ነው የምንገኘው ማለት እንግዲህ ፕሮግራሞቻችን የሚቀጥላሉ። ግን እኛ ተመልካቾቻችን ጋር እንሰናበታለን። ስንሰናበት ግን አንድ ቀሪ ፕሮግራም ወደ ተመልካቾቻችን ያደረስን ነው። በኦቤን ኖርን አፍሪካ ከመያስተላልፋቸው በቅርቡ ከጀመራቸው ቋንቋዎች አንዱ የጉራግኛ ቋንቋ እንደሆነ ይታወቃል። በጉራግኛ ቋንቋ ባልደረባችን ፈለቀ ያዘጋጀው መሰናዶ አለ። ከዚሁ ከባሉ ጋር ተያይዞ አንተ ነው በጋራ ነው ፈለቀ አለ። እንግዲህ እነ ደስታ ወርቅ እንዲሁም በላይነ አሉ። እነሱ እየመሩት እሱ በስክሪፕቱ በደም ባጅቦ በጉራገኛ ቋንቋ ሁሉም በሚሰማበት ቋንቋ ሁሉም ነገር ቢቀርብለት የኔነት ስሜት ይስማዋል ስለሚባል ነው። በአማርኛ የተወሰነ አድርሰናል። በጉራገኛ ደግሞ እነሱ ለጉራጌ ማህበረሰብ የሚያደርሱት ነውና ቋንቋውን ለሚሰሙት በሙሉ በጥሩ ሁኔታ ተሰናርቷልና እሱን ይመልከቱ። እንግዲህ እኛ እንቋጫለን ስንል ኦቤን ሆርን ኦፍ አፍሪካ ቀጣይ ፕሮግራሞች በአፋን ኦሮሞ በርካታ ዝግጅቶች ተዘጋጅቷል። አዝናኝ አስተማሪ ፕሮግራሞች ይኖራሉ። ኦቤንን ምርጫችሁ አድርጋችሁ እንድትመለከቱ እንጋብዛለን። እኔ ሳምሶን አንተነና እኔም ሲሳይ አብረን ነበር እየመራን መላው የስቱዲዮ ባለሙያዎች አሉ። ዳይሬክተራችን ቾምቤም አለ። እንግዲህ ይመስላል ከካሜራ ማርችንም እንግዲህ ከካሜራ ጀርባ ቆሞ ያው ከኛ ጋር ቆይታ አድርጓል ማለት ነው። ባሉ እንግዲህ የፍቅር የሰላም የአንድነት ይሁንላችሁ። ያው እኛ በዚሁ አበቃን። ባልደረባይ ሳሚ እንዳለው የአፋን ኦሮሞ ዝግጅቶቹ ደግሞ ከሰባት ሰዓት በኋላ የሚቀጥሉ ነው የሚሆኑት። መልካም ባል ተመኘን። መልካም ቀሪ ጊዜ። ግግማህነ ማረ ነጠማም ቦራይ ከረማይ
አውዚ በዚህ ገንዳ ያርጥሙ ሌላ ገንዳ ወስጁሙማ የተንቢ የተንቢ ተሻም የተንቢ የተንቢ ተሻም እንዴት አፈርን ተፈነ ማይጥረግልን ለግረ ማይበጀው አላህ ያዘልን አማን አላህ አርግልን አማን አላህ አርግልን ያ አላህ ያ አላህ ያ አላህ ሙጠጣታ ያዳክ ሙጠጣታ ያዳክ አጃዲ እንበል አፈር ሰላም ባህል ገድ ወይ ዘንጋ ማራሁ ያህል እንድም ማረታ ያህል አግያባል ወይ አንጃ ያሰምብ ከሽቁ ያፍካ ወይ በሃንጨታ የዳል ያህል ወይ ወይ በሃንጨታ ያግም የሀብታዶት ምንቃት የባሪቅ ህበጀ የዛገዶት ምጥጥ ዩትጋገዝ የርማጀ ደረግ ያቴጅቦ ንቅባሩ ጉራጌ ሽመታ አገነፉም ቴክሞጭም ይረሸቦ የሜና ንቅነት ባትነ ቾተን ባትነት ብሮት ሃሪነት ተጡሪነት በስንክርተነ ጀፎረታ ቢያዝወን ጎየ ተሃራረታ በሙራ ደራር ተጀጋረታ መናም ያቴጅወ የከረቡች የአረፋ ወህሚያ ባር አትም ኢስላም ህልቅ አባንዳ ባር የሚጠራ ነው ነቢዩላህ ኢብራሂም አለይከ ሰላም በባሪቅነት ዘበረሁና የረከቦይ አፈንጦ ሚረምዶይ ንቃሪ አጣንቆለር ቸሁና እስማኤል ፈጀት ያመሩይ ቲሰርዮ ፈጀት አመኑም የጉይታሁኑ ያጥቀነቦቦ ዝህ ወታዘሁና አዠም ጉይታሁና ይትከሁና ማሬ ጣይ ፈጀት ያጥቀንቦሃማ የሸገረወ የህልቅንም አብታዶ ቴህሮዊ አደም ተህዋ ተባተሮም በዘዘበት ይረብሮ ጀበሩን የተራከቡቦ የቅዱስ ቁርዋን ወግምሽግ ተምሳይነት ተየተሮም ያከብሮይ ንቅ የሳና ተጥፋባሩ ሀረምጭን የጉራጌ እስላም ህልቅ ኢድ አልአድሃ አረፋ ባር ትንጎድም የአዱኛ እስላም ህልቅ ይጥየ ብምነት የጨቦረን ዝህ ንቅባር በጫ ተሴራታ ተጠበጠኑ ውህይ ዘንጋታ ጋ አትሻከተም አተታይን ጎደታ ሟርዳ ይኸርሃማ መነን አትረቆንም በርቅነት ፎር ንቅነት ደቦረለን የህርም ህርም የጉራጌ አፈር እንመደረታ ሟቀሚን ስረስርወ ራም ተሰመታ የሳና ተጥፋ ጋዳታ ያዥወ ያረፋው ህሚያ ይንጎድም ጊሃማ ከረሜ ዘረም በጎችታ ዘድረም ያትሁም አርበት በቅር ሀርባም ሁይተነ ጊዜ ይሟቅጥም ያሟቅጤ ዝሸመነ ገባ ሰብንን ቦሂም ሀለምከም አትምክረምነ ይትበበርም የገንም የጎረመታ ወጌምት ያጨንቦ ውሄ ተሜናተታ ይውድወ ከረሰናም አራም ተሰብም ሳረንም ጀም የሰማ የህቶነት ቃርዩ ለየጉራጌ ያረፋ ባር ንቅነተታ ናጅኒቦ አትቃያ ንገባንም እንንጫታ ተሴራታ በጨር በጨር ተጨር ናቴጅኒቦ ያስራጀኒ ዝህ መስራጀ ይሃል ቀንዳ ንሞ በገገታ አንፍቲውጂ ምሪያ ህሪ ተምሃማ አያቴጅ ህርሸ አነሁ በጉራጌ ቻወረዳ አብሬት ይብሪ እርስ የቃያነር ወግምሽ ገታጭን በርቅሽም ያጠናን ዝኪ መጥቃያ ዝህ የጉራጌ ወሄንሞ በግጋታ ኬኬረን ይረብር የፍጃ ቃያ አብሬት ወጊ ያረፋ በጉራጌ ንቅነት ተቅረረ ገባት ዳር በጨር በጨር ያተዞት የሸበት ኔ ጋህም ቋሻለፉም እግር ወረጀት ይረግጥ የሰኢድ ዘሩቅ ታጅየት አስማት ሙሰማ ስንክርተነ ሸመነ ኢን ተኪም ጋጀም ያድግ ባህላዊ ነተታ ተገፍርም የዘበር የመርክ የተፈተረ ጎየ ንቃር ያዝወን ጊዜታ ያረፋ ባር ሁይት በነ ተነፏንም በዋርም ይጅቦ ጊዜ ተሳምቱ የባትታከረ አጅት አስማት ውርራሽታ ያነ ህርሞነ ባነሴ ይብር በኪነታ ያደረ ቁንቁንት ውሳድር ይቦ ባረም ትውድናጊ የፈቀት ጎች አደገችም ዮሳቻሽታ ትቀየው ከረባነ ዮሳቻሽታ ዮሳቻ ይቸነ ማዳር ይረቁዩ ወሰት ያትየጅኔ አበቃጠችታ አትየተረችም ጨነፈውም ይረቅሮ የቃያ ዘር ማጠናችን የፈቀት ጎነውየችም
የጉራጌ ያረፋ ባር ሜና ይሽታሸት ቅርሻት በዜነቱ أشام أشام نكت ويس ربتنا وي أيامة تنبي بمرو أشام وفيك أفازي عرفة ستوان خراوي أبجا أشام وي أيام تهما قفيا نسي عن سونا نفات أجي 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 أكاك هيك هيك توني إيا خششة توني مين أي توشاي ያም ያም ቦሄሙ ቦሄካሸናኪ የዘራረፋቸ ምሪ መስር አቻ መርከመቃሩ እዘዲር አረፋቸ መርከመቃሩ አቻ አትነታ ማንቃሪ ሽራን ካራዌ አጂ ሰኒ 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 የጊያ ወሃካ አዮ አታዘይ እንካ ልብለተን አቡሸኻ ተረመደ ልብለተረመደ ወኒረ አረፋ ወሄ ቃርጠ በጠም ይቸንሸ አዲ ረፋት በነት ይቀርም አሮያ መሪ ቢናገን እስላም ወይ ክርስቲያን ወይ ማከረንታ እሰት ይፈቅ እቋም ይያዝ አብሬት በቻ ወራዳ አብሬት ይቃያ ቸነኩልታ እንዴ በቃ አንዳ በዝቃያ ያነወ ያረፋ በዓል ዝግጅት ምር ይመስል ይብርቃር ያው ከያሰራዲ አዲ ዮ ዘምሩ ወሄ ቃል ወሄ ምላዲ ወሄ ስራበትና ወሄ ሰነኪ አቸም ወሄ ቃር በታ ሽኩር አልহামዱሊላ አቸም ንቃር ተሽርማን ፈራው አዲ ሰኒ ሰኒ እንከናዝ ወለላ ሰት ኢትዮጵያ አረፋ በነት እንዲ ኢትዮጵያ በእናት ንፈቅነ ተደመድነ በጀዝ ይፈቅ በጀዝ ንፈቅነ ተደመድነ አታለንና ባጠበጥለን ልቸን ሲሪሳንና ባጠበጥለን ልቸን ጅዋን ጅዋንና ጠበጥለን ልቸን አጀዝ ምሽትሪያ ሲተታይ ጠበጠች ይቸል ከንፈቅነ ፋቅነ አሰፋነ በስነ ስርዓት ወረድ አፈናነ ወረድ አፈናነ ልቾትኒ ኤነን ሰብስ ዘኳሰት ኤነን ሰብነረ በቃያ ስሪሳን ዋታን ሜነን ሰብነረ ዝ በምታሜማ በአያማ አሰት ኒምኒ አመት ባለታ ግርዳጆ ጉራጎይ ባህለታ ወሰቲም ዋታር ኤነን ሰ ዋታ ጠበጠ ይቸ ጓንጂባ ኤነን ሰ ጓንጂባ ጠበጭ ሚያቸል እሰት ኤነን ሰ እሰቲም ቤት ቤት እሰታታ ተሰቲም ጉራጎይ ባህሉ በሙራታ በጎድኔ ደንጃታ በዘዶ በገታ በጎድኔ ይህ ይፎቅ ተደሞጅም ይፎቁ ነው እጨማን በኸረ እጨማን ሰፋቁም ጎረራ ሆነም ጨሞቁም አፊንጀወኮም አስፋኳንም ያጨፉን ቾችም ያጨፉ ቆት በባያረን ሰባፋ የፈቅሰብ ነረ እሰትም ነበረን ታወበሩ የፈቅሰብ ብዛ ሰብ ነረ ተደመድነን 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 ተደመድነን
ምን መስል አጥኔ ይሸፈት ክሎ ይቆም ሙሳቻ በሮት ዘም እሰት ይፈቅ ኮጎር ብሩቱ አኳ ግን ያረፋ እሰት ለዝባብሬት ቀሪ ተረከምንታ ያረፈሰት አኳ ይፈቁ ይብሩቱ ይፈቁ ይተመምር ቃሩ ብትሩ ዘም ማዱ ተንዳ ባት አካይረር ማዱ ተንዳ ባት ከረማንታ ጀዝ ደመደማም የመስቀረም ይኸር ያረፋም ይኸር ባት ጀዝ የመስቀር ያረፋ ውሳ ያዝጋጀማ ብሩቱ አኳ ዚ ያረፋ ውሳ ይፈቀማ በነት ይተርፉኑ በዘግዚያ አመት ባር በነት ይተርፉን የባርውሳ ማንታና የሰት ይፈቁ ይብርቱ አሳት ኩታዛም ክምር የነተሰት አንከረ የቤት አበቃት የሰና ያሰት መንቆር ወይ ሳርሰና ያሰት አዘውንታ ዋውም የቤት መወቻን ተዝግ ይከረማንታ ዘሰት ንቁን ዘሰት ንቅይ የባርውሳ ዘፈቶ በተለይ ወሄ የሰት የሰት ይነት ያምራት የነህር ወይጨስ ወይህር ውሳውና መጪውሳ ይከሩ የሰት ይነት ክሮ ቤተሩንታ ዛሰት ይጫንኩን ዛሰት ይፈቁ ይብሩቱ ከሰት ሆ የባርውሳ ባንታ ባዘራን በቸነ ሆ የመስቀረም ይሄ ያረፋ ዛም ዲንጃ ተወረቀቻ ነው ማብሩ ስንት ተሰሰን ይሽን መጪውሳ ዛን ተከትፎ ይወራያነ ክምር የውሳ አንከረ መጪውሳው የሰት ይነት መንጭንታ ይፈቁ ያነፈዱ ዝም ሆም ታዘበው ይከማ ይስም ያጀኩ ይከማ የባረሰት ሸፖችን ይፈዙ ሁኑ ሸፖችን ታነ
የቤት አበቃጣት የዘውም አኳሰት ይፈቁ ይብሩት ዘመኹም ታይ ማዱተን ዳም በዝቡሳቻ ጀዙ ይፈቀም ያነ ብርቱ ቡሳቻ ጀዝ ግን አቅሪ ምናዱተን ዳም በህም እማቴ ብገጂ አገፖይ ማንታ አሳተ ነው ይጠቅረማ ብርቱ አሁን የባርቡሳ ዚያዝ ጓጂነት በዚህነት አኳ ይፈቁ ያነ ብርቱ እንጎሪም ደሞ በስም ባብተን ደሞ ኸይማኖታዊ እስልም ሐማት ቢፈጥር ምነት እንተ ዚክር ይረማ ማሩት እንዳነረማ በብዚነት ነው አክኒ ናሙ እንቃሩ ሜነነው ያጋተ ቀርቀሪ በርሸ ቃንጄ በርሸ ክነማ ተርማ ደብ ይጮደማ ጫርሳም ደሞ ይጫናሰማ አተማታታ ታታተነማ ደሞ ጫናሰማ ቀይራ በመሸለማ ከያሬ እን ምነት ነው ይፈጨረማ ነብሩቱ በሄነት ነው ዛም ሜናኩታ ይቾች ያ ነብሩቱ ታዘውን አበሩ ሰንዳዘ ያረፋ በአል አቶታ ዝግጅት የኸራው ዝ የሰት ወፋቅሜና አበሩ ዛዶ ተናህም የዝረይ ገማህማ አበሩ አትበነት ይቀር ያረፋ እሰት ወሄ ውሳ ይወጣ ደሰት ይቾ ተማ አበሩ ቆት በየባረት ሰብ አጉሻ አመነማም እሰት የነን ሰበሰት አውንታው ይቾት ባረማም ዝ ይና አትነተንዳ የጉራጌ ህልክ ባትነት በርማጀ ባጋውት ይረብርከማ ያተሽቃሩ አሸኩር አቋም ፕሮግራም ነረንደ ያሻውቲ ቦሃሚያ የታከሰመታ ይፈቀት ሜና በዘግዜ ይወስድ ጭጭናታም ንቃሩ ዩሳቻሽታ ፋቀማም ያሰፈሜ ያረፋ ውሳ ታዊት ሳምታንቂ ግግማህነማ አረነጠማም ሁራይ ከረማይ ያኳ 15 ካራ የፋቁ ይዋን ካራ ወዚያሰ አኳ ዚያ ረሽን ወበሩ 15 ካራ መናነን አቸም ይሽርቃሩ ወሳው በምሩ ተሸከተ አንፋትመት ይሻታ አራቴ ይሻታ ያረፋው ሳረ አቸም ይሽርቃሩ ዝ ያኳ ሆይሳምት በዛ ትንፈቅነ ባነ በሆይሳምቶታ ዝሃቸነማም እነነ ጠማም ያረፋ ይኸር ውሳይ ሀረማ አዘማንታ አኳ ያረፋ አዝጓጂ ውሳ ወበሩ በባለፈ የፋቅሪ ወሰቱ አኳ በወረራ ይሆሪቴ ዝ ያረፋ ውሳ ቡረራ የከሰ ህርሞነም የህር ገደሩሳ ቶረራ ወጨም ቾችም ያረፋ ቀረ ያዋስሪ ሀማ አማንም ያስራጂ በዝንም ተፈቀት ዘንቦነ አድጎት እክም አብስሮ ዳር እንም ቦት ጋገዝ እንም በጌዙ የቆተታፈማ እሰበድ የረገታ ያነል ገደሲያነ በጉራጌ ያረፋ ባር ቦደርም ቲያስራጆ ሜና የገሚያ ተደንጃ ሸድም ንቃር መደርያነን የጉራጌ ወሄ ዮት ጋገዝ የርማጀ የቁጠባነ ሞያት የሽቦ ያረፋ ይሞጅር የጨፍቆት አስራጆት የገሚያሜ ነው ይሽታ ዩሳቻ ማማ አጨፍቆትም የቃያ ዘርማ ያጋጋ ይጆተው ይሜ ነው ይያው ተፉጭን አቃሩ ባሪ ጀዲ ጀዲ ደቦ ሄሪ ተፈረው አሻማሻም እሻበተን የተ በኛም ተን ቢያሻም ወይ ማደ ወያና ወይ መቆምና ነገስካ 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 ባይ ባይ ያለ ፈጮች ንፈቃነ ባይ ቶም
አውዚ በዚህ ገንደ ያርጥሙ ሌላ ገንደ ወስጥሙማ ይፈልጥሙት ተኛ ግዜ አክስ ወይ ያጀሙም በዛ ገንዳ አረጥሙ ማመጣሙ እንጫ በዚህ ገንዳ ደሞ ዘ አርዲዎች እየፈለጥሙን ዘ ራስከነን ዝግጅት ያዝጋጅምን ያሉኔታ ዚመስሉ ትኛ ግዜ ኩንም ለገስካ ለገስከስ ለገስካ ያረፋጨ በቤቴ ወጣሁም ጠና ሆምታ የንዘ ጠበጥንም ስለነ ሞሃ ይፈቆይ ዛም አመት በራወጹም በቆጠ ይፈቁሪ በተተሃንቄ ያመት ባለ ጽፎቆይን ብሮቱ በቃ ዛማራፋ ገፋም ወበሩ በቃ ተሃንቄ ያመት ባለ በሰዲ ስሪያሪ ሰዲ ስራም ያሰኒ ያልጺ በቃ ወደ እርድ ይገወይ ኦ ቤት ገፋም ይሁን ተጉጄ ፈቆም ባቆ ፈጋ አረፋ ቤት ገባም ብሮቱ በቃ ህነማም ዛም ሚናህነማ ያመረመ ተጣኖ ምቸኒ በቃ በጀዙ በማህበራዊ እንቸ ተጣኖም ተማሰ ይፈቃ የሲለ ሀሬ በበቃ ይፈቆይ አጨ አሙር አጨውን ፈቃናን አረፈጨ አዶተና ጪስ አይነህና ባያፈጥናህማ ከየት ፈነነረ ትውሊ ፈቃነም ጀዝመነ ሸነም ፈቆ ኮተ ይሰቁል ተህም ደንጃናሰና ጎረብ ወነህ በረፈረ ወነህም ወርም ፈቆም ኮተ ሰቆርም አዶተና አይን ተናና ያፈጥናህማ በጂየም ኮተ ንሰቅኒና እለተከረታ በቃ ጠረቀጮ በኮተት ያወርጂ ጽተን የረብርዎ ጥርት በባረ ሁኔታ ትረድድም ቢያዝወን ሁኔታ ጀፈረ ወጣም ይትየኸማ ጥርጥር ባረታው ይረድዳል ስለዚህ ኩሄት በነረቲውሊ በነተ ኩሄት ሳም ነረቲውሊ ጨንዳ ፈቃነም ኮተ ሰቀነ ዝኩም ይውሊ ቃነረ አጃታ ተኮተ ከፋ ፖንታነ ዝኩም ይውሊ ቃነረ በዝም በዝኩም ሰቀነም ለተነፈታ በኮተ አመነነም እለተከረታ ቲሰውሪ ታባረም ይሰፈረኸማ ገኪተ ይጠርቀኸማ አይፈነምታነ በዚ አይነቱ እንዳዘጋጅነ ማን አጨት ፈቆ የረበረው ዘርማ እንጎድም ያረፋሜና ነረቦ ዚ ያረፋ የገቀሁት ሰሩ ወሃዚ ያረፋ የሬ ይፋጢቲ ባረፋ ከረ አሪ ይበረው ይሰር ፋጡም ያሩ ወህሚያ እማት ሰብጠፎም ይወርወ ይትብራነ ቋንከረ የሬም የጥፋት ሳና ከረው አሻም አሻም ምኮምን በምር ነገስ ነገስ ትግርዋዊ አይ ይፋርዋሽ ትግርዋሽ አይ አሮ እጃ እናንተ ተሂን ሂና አረ እናንተ ሄተሽ ነው አረ ወግረና ወካይባ አረ ወካይባ ኡነት ወግረና ወካይባ ተሂን ሂና ባይ ወግራሽ ትግሪ ነው አንቻ አንቻ አይ አጋታን ቦካ ዳንቻ ማየቲና አረፋ በዓል ይቂን ነው ይቁን ይዚትን የአርዲዎች ዘርማ ድርሻ እንጨ ፈለጣይ ነው ሚቶች ሰት ቢፈማ በሰዓት ሰት ወንቅል ማቅረቢ ነው በአሊ ማይ እንስሳ ማይረፍኩም ለውቀና እዚ የእንስሳ ወይም የከብት ያዝጋጁ ሳር ነው በልን ዛማይ ማንም ችግር ወይም አይረብሁም ለውቀና እዚ ሳር ለእንስሳ ያዝጋጅሙ ነው በልን አርዶች ዘር ጸበጠ ያ ብሰበስፎ ደፋነ ብዝምሽት ቤታ ታገባይ ያ ደፋነ ውሃ በዛታ ተሻህ ተሻህ ተንቃር ትትሸው አርሃ ቤተ ተይ ታወጣች አረፋ ከቤት ተንሸ ቢኔ ኩት ይረሸነ ከቲ በይ ተበላው ዚያገስኩቦ አሪም ክትፎ አበላው መቼም የባሪማይ ንጋንትኛ ግዜ ተበላው ባለም ዚጎሽ አረፋ ከዲንኮ በሰሪም ኮቲ
ma aha dingo be aram bala bala inei atwarate gakite atwarate titen bai arafa sarnu facina arafa sarnu faci dinga ha gwadanyana dinga hinka ha woto mil kristanim dinga nero muslimim dinga bemahaber hanetaw nu facina dinga mena wa mejemeria setu irequlya ne set irequlita begez እሰት ያጠናቀቁ ምርጓርም አዶ ተነራ ንኔራ ሀነባ ያብራ ታንቂን ጎድን ጎድቃ በጀዘ ጨንፈቃን አረፈ ጨንፈቃን አረፈ ጨጨ ትፈቀ አት በቃ ደስ ይብር ቢውርከ አታረ አት በቃ ላብን ግዜ በሰሪ ወሬ ቃል ይመስል ይሽር ወይ ኦህ ያ ዝካ ሸፋፋ አርሁ ዛ አጥማጠን ሁ ያረፈ ቲቸን አት በቃ ጀዲዘህ አት ንቃር በቃ ወፍረ ፈቅር ንቃ ዛ በሰር ታያስታውሽ ታያስታውሽ ይሁን ጎድቃ አህ ይሽረ ታበሰሩት አ አለ ታያርጪ ቦራ ሁታ ታያስታውሽ ታያስታውሽ በቃ ዛ የው የው ሁሜናቼ የው ማፈነው ማም ኤፖይ ማይሽሪ ያ ላሌ ታንጮድ የው ላሌ አላሌ ላሌ አረፋ አረፋ የጎኔ አረፋ አገፋና ምሽራ ፍጋ አትረፋ ወዮ አጋስ እግደብ ወባረቼም አደብር ወተይ ምሽራና ትተን ቲያንተ እግዘይ ወዩ ማየት ይባላል አልሃዲ ተዋቢ አላ ፈውላኒ መልሃዱ ጀማል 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 አብሬት ዩዲሽም ነሽም የጉራጌ ወግም ሽክቲውጂ ያንቄም በግብት ማኸረ ይፍትወረር ይዝረካዊ ወጅለም ሰሙይም የጣፉይ ትዩጂ በርዛዚ መስር ሐረምጭን ዩርም የኸረ አት ቡርዘንጋነር በጡፊያዋን የታት በቅርበፎር ያኖጁ ብዘ ሁምዘበር ያትሜ ዘረ የጉራጌ ፉጃ ያዋናወ ብዘ ንቅንቅ ሰብ የትራቀወ ያንቅም የሃይማኖትም ገራራ ሐረም ይረብር ንቅ መደር የአብሬት መስጊድ አብሬትሽ ያናሸ ምሪብርም ዩድቴ ይህርሸ ቧርም ወማካዩ ጅለ የአብሬት መስጊድ ተኳ አት በቅር ተሳሳ ዘበር ይፍቴ ባባንዳ ሼህ ሰኢድ ቡሽራ የተሸከተ ሀማዩ ጂ ጋህም ቃያታቲ ሰሬ በረቁይ ገነፈን ቢት የሚናራት አመርሀት ይረሁይ አቸ ወረጀታቲ ሰሬ ጭን ቃራ ወጣ ሚጣና ግወም ቁርቢ ይብር አሽሽር ደረግነረን ረቢ ወነዘ ያልዋሪ ረቢ ይወጁዲ ያሰሩ ፊትክሙ ተሰሚ ወይ ሟርም ወይ ሟርም ወይ ሟርም ወይ ምስረቦይ ወይ ምነሪ ወይ ምስረቦይ ወይ ታንብርኩ መምሰቦችን ወይ ምነሪ አቸይ ቢታምስ ንቅ ሽምም ሸህም ያነ ወመደሩ አዋ ያነነ ሽመታ አብሬት ቲዩሪ ሽመታ ተረቁ ይሰማ አብሬት ቲዩሪ ቃቲቸኒ ደግሞ ዝ በረቁይት የሚናራታ ይጠራ ወረጀታ ቲቸኒ ደግሞ ምቃሩ ኤቲው ያነ ሁ ቲዩሪ ይሰሪቴ ዝቻነንም ተቀበሩ እንደም የአብሬት ሼህ መስጂድ ምቃሩ ምር ታሪክ ነረን ብነ ንሰር ነው ይቻና ታሪክ ነረን ቦሄም ቸነሁም ቦሄም ቄሁንደ ንቄ ታሪክ ነረን ታም የቸነሁ ቦሄ ቃሉ የቸነሁ ታሪክታ በዝዝህ ንቃነረ አኪ ስለ መስጊድ ስለ ልማት ስለ ተለያየ ቃ ንውድኔ ወታችን ነው አኪ ንቶራንም ታንጭ ንጮና ቅሪዳ ንቶራን ጮል አኪ አዛረቢ ወሐዘ ያንዋሪ ረቢ ይወጆዲ ያሰሩ ፍትክሙ አቤ ታሪክ ዘታዞዮ ቤትነ ታሪክ ነው አቤ ሼህ አቋም 135 ዘበል ታባህኑ ግዘ በቁረቆሪ ኢባዳት ቾች ቁርአን ኪታብ ቲቆሮፋን ቃሉ ትንንገነ ቶ ተስልጤ ቶሮሚያ ታዲያ ተእጃ ተሞህል ትን ታሳበትን ክፍለ ሀገር ኢባዳ ይቾቴ ይቸን ሰምነረ አሊም ባኖ በዝቸኑም ተይቀሮባ ሞህኑ ይቀሩን ታያሉን ታበገንገን ሞህኑ ያቀሮባ ታጅን ታዘዊ መስጊድነ ኦሮሞ ነረን ስልጤ እጃ ሞህል እኖር 12 ክፍለ ሀገር እንደጋኛ ከአዲስ አበባ ናዝሬት እንሰብ መስጊድ ነረን መስጊቱታ
ايش هو عروي عن مدر متى كل كلو ينسى كل كلو سراو ما شنو تا هاي فتي اسال مسكيد با تردد عنك اجن كل كلو بغغن واغا شارو ما شنو تا ايننسى انكم عوي عن انسب كاسن وسد مقارن مكيرن انكم مسا ترسام تنددد ها تاغين وسط اسال بيت تيرف ان غدهن جفروم نددو سلازي ذاتا تنغنا بجما عاد قبلي بجما يعرفوا بجما يعرفوا بغل بهل بغل معرفش قايده بالبا جن عاد قبلي سال بجما يغباو موليد يتقن وقلفتا بغغتاو غبله تغغتاو مدرمتا اغغتا مسجد مغغمتاو عويان مسجد اغغتا انقلف انقا يعطوتن تا تاسرالتن كفراغه تتلايه مدر يقراي چندينغا يلبا አታተው ነው ግን በዝክን ቾኑም ታ መስጊድ እንጋ ይቀርው ፈቀነረው ይቀርው በረመዳን ይቸኑ ወረመዳን ተቀላላ ሞት ይከፍቾ ታትሺ በፈሩ አነ ክላሰው ነው ሐሺ ክላስን እተላየ በህር ሰብቃሩ በዝኔ ይከፍቾ ቀነረው ተውሄት መቶ በፈር ደንጋ ቾናም ታ ነባል ቁርአን ኪታብ ይቀራሰብ ነረ ስለዚህ ዛተን ትደብር ዛ መስጊድ ነው ረመዳንም ሞሊድ በሳምት ኸሚስ ጌታ ጃመተ نور اجامتا چه اجامتا چه انا موخر اجا آتی گوا نور اندگانی آتی گوا گیتا گمار سلطه آتی گوا بسو سامت مسافر ویم های کرو دینگا قلب تبتم ایچان ایچان تا خمیسی گوا داد عبادات ایچوتم منظومام نره زکی نره اوراد نره نوحو یا جمع سگدم یاسم نره سلازی بز ملکن یاد مولی تیچان بملین اوینزی سو ایچان መስጊድ ከፍት ሐረመታ ጀፈረመታ ሰይሜና ንቀሰው ይቸናል ስለዚህ በዝ መልክባ ይጠቀሙ ወለፈረ ያዳረቢው ይዶረሪ መንጁሚ ሲሲላቱን ሙደሪን ጀነቲ ነዒሚ ዛምት ይቸን ግዜ ኢባዳ ረመዳን ኢባዳ ተለየ ተርቲብ ነረን ታሰው ይሳት ቆነሺ እስከ አሰው ይሳደን መስመን ነረን 5 ደቂቃ ክፍት ማይደብ ተርቲብው አሊፍ ደሞ ይወይ ምክር ነራ ምክሪው መንዙማ ዋሾው መንዙማ ለይውሪዮ በዘመንዙማ ነው ሐማት ሶባሪ ባህ በዘመንዙማ ይውሪያን ስለዚህ በዝመርክባ ያሳልፈው የረፈረ በተረፈ ደሞ እንደ ዝክም አረፋም ቲቸን አረሰዲያ ያዘጓጂ ባውራው ሄት ሄት 100 አርቃ ወይ 95 አካባቢ ባውራ ያዘጓጂ ወንፌል 150 አካባቢ ያዘጓጂ ጣይ ሄት 100 ያዘጓጂ ባውዳው ታርቀታ አከፋፈል ይዊባ ወንፊፍታ ሶስተታንካ እንደመጠን ተይዊባ ጣይሁታ አታታ ይዊታ ተማንስናን ሰው ያነሰንሰ 55 35 ብለ እንደመጠነታ እዚህ ጋር ሰበተ ጨመረ የፎምታ ይዊየ ለፈለ እዚህ ጋር ሳቸመነንሰ ተም ቀሪቃነንሰ አዳሪ ይዊባ ሶስት አይነት የፈው ያስቲውሪዮ ንቀቃል አቸም እዚህ ጋር ሳቸመነንሰ ቀቀይ ደው ነበ ስለዚህ ሆኖም በቤት መሆኑት ያዘጋደው ጊዜ በቤት ሆኖ በገሁት ይወቶ ባይበሮት ተአሊም ይደብሮባ ተላየ አሊም ይደብሮባ ተሆኑ መስጊድ ሆኖ አገሁንታ ተመስተሙ ተአሊም ሆኖ አሰናኑ ቃልባ ይጣቀመው ወለ ዝህ የርቀይ አሊም የሸህ ሰይድ ቡሽራ ወይም የገንሰብ ይጥራኑ ሀማ አባ ሙራዝ መስጊድ ንቅሽም ያነን ሐረምጭን ቲያጂ ዩጅለያ ህርኤትየ የጋንደን ጦቱ እንም ከረ ዮሄነት ሜና እንም ግዚየ የትራቆት ኤማ ያትየሽ ዝህ የተኸበደ መደር ንቅንቅ አሊም ያህሮሰብ የርቅ መድራሰና አንፍታን ፈቱ እርስስ የተከቀነሰም በዘ እስልምና ውቀት ይሰቦሰብ ተቡችር ቡችር መደር ተደመዶም በመድረሳት አይትመሩ አምድ ኢላሂ አላህ ሰበተቀሩ አለዚ አሁታ መየዘነ ወትረን ረሃረ ሁታቀሩ አዳሙኒሪ በኑር ወትረን ረሃረ ሁታቀሩ ተውሂዲ በተውሂድ ኑር ወትረን ረሃረ ሁታቀሩ አርሸደና አንገጊ ከረን ረሃረ ሁታቀሩ ባብሬት መስጊድ ደኔም ቦጤመታ ታትኩም በፈሪ ሀሮ ባዘራ ያፈይቦ ቤት ሐላዋን አረቡ የህርም ህርም ያብሬት መውሊድ ቲያወጪ ተቡችር ቡችር መዳሪ ቸነቦ ባዘራ ህክም በርቂያዊ የረመዳን በነ በቤቱ ይስረብቶቦ ቁርአን ይቀሮቦ ዱዓ ያምሮቦ መውሊድ ቸንሰ ቲቸን ግዚያ ጥሪ አይደውል ይህ ቤቱ ይጠሪቃ ብሬዶን ያጎይ ቃል ይውጅ ቀይነ ከለታ ገግመት አይመዝታ ገግመት አተረሳ ይቻል በዛ ቃዋ ያፈለል ምሪያውዲ ክላስ ነረን በክላስታ ክላስ የነንታ በዝ በሜዳ ኮመቲ ወጋታው ድዋይ ይቾናል ኢባዳተ ያሜ ሶስ ከርቁ በካለፈ ባህል ያራነ
ቀለበት ገገት ይጠቅ አ በዛት ተቃላ ሲንዳ ጀበን እንኳን ተገገታ ተቤት ታይደብ ማንካ ታይተር ጠበጠ ይሸ ተሰዓት ቀይቅ የቀይነ ሁንከረ ይሄው ሊቃሌነ ገግመታቸውነ ጸሎት ሳይፈታው ያላል ስለዚህ እዝክ አይነስ ተቁባጌት ያግዝ የቆነሽ ታባሁ ግዝ የቆነሽታ በስተርቲቡ ያምሮ ለፈል አጥቃላይ ማለት በዘልማት ባ ይሾቶ ወለፈረ ሾቶ ግዝ ያውሃ በሐምስ ይቸንሰ ወይ በተለያየ ግዝ ሲ ቀመንም ይቸንሰ ይደለ ቀመን ይቸንሰ ጭዛ አንኸር ይወ ወለፈረ ገና መድረታ አፊያ ክርቲ ቢለው ግዝ አፊያ ይፈርበ አፊያ ሀረምታ ያርበ ስለዚህ በገነታውሃ ኤማቲ ቾቺ አታከስ ሰበረፈረ እተለያየ መስጊድ ቡንጎዴ ያረሺ በኸረ ያረሺ ዋጋህ ነው ይወባ በውቀት ተረሱም ያሉ አታከሰ ይሸክቶባ አብሬት ታሪክ በመሰረተታ ቢናፍ ወጅይታ ያርቀራ ማለታ እንኳን በወጣት አይነታ በዛ ባኖ ባኖ አሊም እንኳን መዚህ ተውይታ ኦስተውይታ ያርቀራ ማለታ በጣም ንቀህረ ታሪኩ ንቀህረ ታሪኩ አታት ሚና በጣም ንቀረህረ ጎለ ባርቀን ነው አታተ ሆኖ በተለይ በተለይ በዚህ በጉራጌ ቢናይ አካባቢ ደሞ መቃነረ ተራ ይርቀነረ ተራ ተራው ተምቃር ወሮቱ ዘሰብ እማተጋ ባይቸኔ አቻሃ ቻሃ እየተመደቡ አሉ ቻሃ አጃ አበሽኬ አቻሃ አቻሃ ይባላሉ አቻሃ ግዩሪ ጉመር ስልጤ ጌቶ እጌታ ጋዩሪ እነሞር ኤነር እኖራ ጋዩሪ ዛታ ዛታን ቃሩ ንግዜ ማተጋሰ ባይቸኔ በተራተራ በተራተራ ሃይማኖቱ ተግባር ወይ ጸሎት ይሄ እና ወአዚ ሰማይ ቢቾን ሰዓቱ ህሚስ እንደከ በሶስ ሳምት ኦኮራሱ ብናጅኔ ኦኮ ጌታ ጋር ይውዲያን ህሚስ ኦኮ ጌታ ጋር ቸኖምታ ቸኖምታ በዛይ ሃይማኖታዊ ተግባር ሆኑ ይው ቲዮ ግዚያ በዘቀሪውያን በዘቀሪዊ በሁያር ሰዓት በሁያር ሰዓት ይው ይቀነረ ሰላት ሰግጂ እንደገና ገፋት አውራድ ይውዲ ታውራድ አንቀ ዚክር ይውዲ ተዚክር አንቀ ደሞ ቁርአን ይቆሬ ሌሊት በሙሉ ቀረረ ደሞ አውራድ ሱፊ በሰጎጃ አንቀ አውራድ ይውዲ ቀነረ ዛሁንም ቃሩ እለታው ይሄረ ሚናው እንጎዲ ቃር ደሞ በጾም ጾም ደሞ ሰብትን ሜቻን አኖ በሆኖ ግዘረፈር አሊም አሊም ተመደር መደር ተቻሃ ተኖር ተጌታ ተጎማረ ተስልጤ ታዲስ አበባ ታኖ መደር አነቀ ጾም ደሞ ዘይቸ ነው ሁኖ ባውኖይ ግዜ ብሩቱ 36 ከረ አቃ ከረ አቃር በዛይ ምሪውበቱ ተሰሶምታ አነቀር ጸሎት ሆኖ በዛይ ጸሎት ይውብሩቱ ይአር ሰዓት በተለይ በጾም ግዜ ደሞ የዊ ሜና ባትሜ ዓለም በዓለም እንኳን አያጅህ ከሜና ከሜና በዓለም እንኳን አያጅሳ በጣም በተከበረ ቃል በጣም ንቂያር ሜና ሃይማኖታዊ ይህር ሜና ባቤት የው ያና በተለይ በተለይ በጾም አካባቢ በጾም ወሩ በልማትም በማህበራዊ ሁታ ብንቀር ደሞ ኦሄ ኦሄ ሰብ ደሞ ኦሄ ምዲ ቸኖባ በልማት በዘቀሪው በድልዲ የተላየ መደር ውሃት በቻሃ በቻሃ በተለይ በፍርድ አካባቢ እንደሚሰጡ በፍርድ የጉራጌ ዞን ፍርድ ዋና ፕሬዝዳንት እንደነበሩ እናቃለን እንወድቃ ደሞ እተላየ ሰብ ባሳክቶት ወአዝ በኦዶት ሰብ ማት ይለው ይህ በኦዶት ንቅሚናው ይወረፈረ ሁኖ ባሳት ሁኖት ስለዚህ ብዙ ታሪክ ነረ ነው አላረቢ ወለተ ያንዋሪ ረቢ ሰንብቶኒ ኔሁኒ ገክሮኒ ባሮም ብዘናማ ጀሁና ንቅነተሁና ዩዶሎ በርማጀ ይዘግዶዮ የአብሬት መስጊድ ሼህ ሰኢድ ውሽራ እሙራሁና እንም የጉይታሁና ተገዞም ተሙዝር በፍወር አሊማት መሮም ቆሽቆሽቴ ባር እስልምና ብንመደር ይሰራህማ አመነቦም ንማጀ ወሄነት አንቃት መሮም ባዱኛም ባሄራም የትረምዶ ሜና ቾቶም ይሽሮዮ ብዘሰብ ያባንዳ ሐለት አቸ ተሰብ ሐለት ቡችር ያህረሃማ በጉራጌ አፈር ቤሻ ያነከውሎ የጉይታ ሰብ ባነቦም ይብሮ እዛ መድሬ ሰብ እቸነሰ ንቅ አይነት ሰብ ቸነታ እዛ ሰብኒ ይህና መሀ አትቀረ ሂድ ሰብ ካሮት ነከበቦ በዛ መስጊድ በአሻ ጠበጠንሰ አፍያ ተነከበቦ ሀለት መታ ሙጥጥ ነፈረ ሰብ ውሄ ሀለት ነከበቦ ሀጃ ጠበጠንሰ ዱዓ ተጨቆሰ ዱዓታ መቅቡል ከረነ ተአላ ዱዓታ ትቄፖሪ
الله سمع مدرو اذا مدريك ار كونو مغغمو هنا وزركو يقنر ذا مدري دوتتا تنوتتا تنوتتا اتقمو بيت بيشن برو ميتقمو مدرو برو دنيا سايتن فان بيشن እን ብቻ በሰሎት መታ ጥቅም ጥበጥ ያርው መድሩ ባሩም ሁሉ በሰው መልፍ ያጂው በጣም አትለይ ሐለት ግን ባን እስተሁና አጠፉዱ አፎኮ እኸኩታ ይሸታባ እኸኩታ ገገት ንቀጨዛ በኸኩታ ገግመታ ሁኖ ታጠፉ ኦሶኖኮ አትከርዋነ ቾሎኮ መደሪ ሶስ ከረዳሪ ገይሸታባ ሾሎኮ መደሪ አትከተሩ ሁጅር በሽታ ይሂሊባ አትከተሩ ሁጅር ተይሸታባ ገግመት من يصب ياشنو بخرا اشت بيت اوف من يمدر ميات يارو عط يا ابانا شفوريك تقودون تخنو تنان نبرو عط سيوان راي بومول عط زي ما شوان راي بقرد تخنو وارو بنت عرض نقنا تنجفني بعي برن نبرو بيتا تخنو خروت بحري فرعي فمتياجي تساواي عمر عمر عاو وفي وريك عر እናይነት ክፋነን ቃረን ሁኖት ይተረወረ ተሰማ ታፈረ ዛሬ ወር ቃረን ይተረት ያ በአይና ሶሶ ተቆጥር በላይ አኖ ሀጅ ፈርስ እስላም ክርስቲያን ይህረው ይው በዛይነት ማለ ይ አብሪሽ ሰለሞ መህሩዲ ተግርግር ይሽል ተሆነ ይያ ተከተለ ባንባረው ይመን ምራህር አዳራሽ አኽር ሰው እንደ ተሆነ በአይ በሬት ይተነው ራይተህም አዋፋት ተህም ይተነው ሰብት ያዩ ዛመ ሰሚና ሰሚ መስሎ ጌታ ዛሜ ፈመሐለቀ ነው ጌታ ገግመታው ይሽራል ወሃ ክርስቲያን ቲቸን ክርስቲያን ሰልሽ እስላም ሰልቸን ክርስቲያኑ እስላሙ ባይብሎ እንመታ ክብር ይበው ይበል ክርስቲያኑ ሲቸው ይለቅ ተረሶም ታው ይቀፈሮ ረፈረ አዋ በሐረ በሻይ በሐረ በአዘራት ይቀፈል ቀነ ዛዩ ይለቀ ረፈረ ክርስቲያን ሆኖ ክብር ይበው ይወታ መደሪ ይወባ ስለዚህ ኦክኑ አሰራ ንቄ ቃልባ እናት ጊዜ ቀና ቤቶ ሰረሐ ካች ቤቶ ወንቄ ቀዘንግቶ በህይወት መሆን አይችልም እስየቃ ባህሬ ንቄ ቀዘንግቶ በህይወት መሆን አፈረዙ ቶሎ ባህሬ ሰበዙት አላህ ሰለፍነት ባህሬ አላህ ሀያ አምሮት ባህሬ እንጎል ቀባይ ይችላል ግን ንቄ ቃሉ ባነ ንብነ ባህሬ እስየቃ ቲሆሪ ወሄ ቃሉ ይሮባ አባቲ ሰፊ ወሄ ቃሉ ወሄ ቃቲ ሆሪ ወሄ ቃሉ ይሮባ ሰው ወሄ ቃቲ ሆሪ ወሄ ቃሉ ወሄ ቃለ ከረሰተ በፈሬ ነው ይሮባ መጀመሪያ ተርቲበ ሰው ቲመህረዊ ወሄ ቃቲ ሆሪ ወሄ ቃሉ ይሮባ ታንቄ ብዘት ምርት ባነ ነው በኪታቦ ሆኖ በቁርአን በተለያየ ተርቲብ ምህሮት ብቻ ማተ እስላም ታህረ ክርስቲያን ማጥቀለ ጉራጉ ዱዓ መደ ዱዓ ሰብ ይጋጭ ባህረ ወይም ኢትዮጵያ ታሪቷ ካባ ዱዓ ያወሪባ ጸሎት አምሪ ዱዓ ክርስቲያን ሰ ጸሎት ያሚ እስላም ሰ ጸሎት ያሚ ትምርት ይወይባ ወንን መደር በሉት ስለዚህ ብዘት ትምርት ይወንደባ ያብሪት መስጊድ የረፍሰና የባረ ሙሚን ቲያባዝር ይረብር እነሙራ ሐረም ይትየ ሐራው ተጁማ የጀማ ሰላት ይደመድገን ሐድራ ታመናሚት ሆ በዱዋ በኢባዳ በመንዙማ አላህ ይጨብሺ ይትራከው ቦይ በሳምትን መንከረ ወጭ አደጉቡ ዝህ ንቁይ ያብሬ ሼህ የሰይድ ቡሽራ ያፈሮ ቦቤቱ በድዋም ብንጎድም የረብስ ሜና ቡክች ዲብሩ አከሶም ፎያት ያመሮቦ ንቅ ዘበር ያትሜ ዘረቤት ወህረታ ይድገደሩቦ የረበረ የጠፍር አልጋ ሸቱ ይህ አልጋ ማረፊያቸው ነው በአሁን ሰዓት ሊገኝ የሚችል ነገር አይደለም እና ይህ መቻል ላይ ይባላል ከላይ የሚነጥፎ ከስር ያለው ደግሞ በቆዳ የተሰራ ነው በዚህ ዘመን ራሱ ልግዛው ቢባል የሚገኝ ነገር አይደለም ስለዚህ ረጅም እድሜ ያስቆጠረ ከመቶ 20 ዓመት በላይ ያስቆጠረ አልጋ ነው ያንዋሪ ረቢ ይወጁዲ ያስሩ ፍትክሙን ተሰሚ ባብሬት ሼህ መስጂድ ንቅ ዘበር ያትሜ ዘሩ በዘይ ኪታብ ነረቡ በቡችር ቡችር አሳብ የጣፍዩ ተስሙት በፎር ኪታብ ሁይት በቅር 17 መንዙማ ያብሬት ሼህ ገግማሁና ያስራደቡ ይውቲሃሩ እንጎዳሁና ትንጎድ መድረስ ወሰውዩ ወሃነኔኮ አባና ኪታቦ ሆኖ ያውሮኮ ክፍሉ ወሃነነ ዛያጂው ኪታብ ብሮቱ አባና አወጡን ኪታብ ነው በተጨማሪም ተተላየ ዓለም በጀባታ እችነ ኪታቡ ዛታዞ ይሆኑ ብሮቱ እና ወሃ ዛታዞ ይፍታ አባና አወጡዩ እንግዲህ ዛታ መንዙማ ይውሊ መንዙማ 217
ሰዓት መንዙማ አጠበጠ ሀረ መንዙማ ዛታዘ ይሁተ መንዙማ ብሮት ሰይደን ያውድ ሰህር ቃል ብሮቱ ዛታዘ ይሁተ ዛታ ሁጥባው ሁጥባ አስረ ሄት በነ ጁማ አከረ ይሁጥ ቢሁጥ አጠበጠ ቃሩ አባና ገገሁን አውጦ ይቀር ብሮት ዛታ ደሞ መናቂ ኑሪ በደነታ ኢማሙ ላውሊያ ረዲየላሁ አንሁ አሁኖ ኸሊፈተ ረሱል አኸሮ ኢማሙ ላውሊያ ቂሳ ሁኖ ሲራ ታሪክ ሁኖ ይወቀሩ እጭኖከ ዲና አስፋፎከ ምረቾቶ ሀ በእድሜ ሁኖ ይወቀሩ ዛታ ሚስባህ ዩሪ ሼህ አደብ ጠሪቃ አደብ ዚክር አደብ ዚክር አስፈላጊነትና ይውርኮ ሰዓት ወቅት ተዝረዝረ ይውደረ ኪታቡ ሚስባህ ዩሪ አባን አውጡ ይቀሩ ዛት ሸሆች አብርዳሙ አውጡ ይቀሩ ዛታ ተውሂድ ዩሪ ዛታ ስድስት ኪታብ እማቴ ዘመደ ቀሩ በዘነታ አላህ እማትነት ይውደረ ቀሩ ረሱል ቂሳ ይውድ ቀሩ ምክር ጠበጠ ቀሩ ሰላት ሸርጥ ሸሪዓ ሸሪዓ ቃል ተበተቀሩ ሸሪዓ ቃል ተቀላላ አደም መታዩት ቀርቁት አባና ኪታብ አነ ነው 210 ሰዓት መንዙማ ደላኢል ኹጥባ ሸዋሂድ ሚስባ ማጠቃላይ ሱንት ቲሎምጂ ሱንት ኪታብና 210 ሰዓት መንዙማ ተቀላላ አውጦ ይተቡት አብሬት ይሽመታ ያህል ይትየንቅ ማኒነት ኢነን ወኽረታጭን ምጥጥ የሰንጠ ሐራም ይስረበተ ዘንጋው የረገ የርቅነት ማራ ያተዙ ሸቧርም ይቆነሹ እንም በስኑዝ ቀነቡም አቅሌት ንቄ ታሪካ መመደሩ ይነዘርዚ ተኝታ ንጀፍን ይቃንኸረ በተረፈ ግን አሰው ይሃንኸረ ብዘቃ ይቀብርዎ ብዘን ሰምታነን አቅም አነን ሰታነ አንተ አገድ ይልል ተጊዜ መታፈ ውሃ ግን ወይ መንግስት አበ እንደህሬ ውሃ ምናልባት ወይ ድነ ከብል ይውል ቃል ይበል እንደ ይችል ይማ ይቀብርዎ ይማ ይነን ማብራት ይነን ይሃ ይነን ዘመናዊ ሽንት ቤት ይነን መሰረዚ ድንጋይ ታወኔ 13 ዘበለታው ዝመታ ደሞ ውሃዳር መስክ ዛና አለሰዊ ዛ መስክ ግን መንግስት ጣልቃ ይገሰ ቢያለሽን ብዘልማት ይገባ ይችል ቱሪዝም ይቸኖንታ የማ ይገው ፎቀ ያጀብ አስፋልቴ ነን ተዝና አንግራይ ወጪ የማ አባህኑ ድሪህ አንደረዛ አንግራይ ውሪ መደር የማ ጥርጋም የማ ይነን እዝክም ኮለንኩ የማ ይነን ሁቲ ደሞ ሰምን ቀይት ጉላላ ስለዚህ ብዘልማት ይትብለኮትን መደሩ ዛ ተውሃንቂ ምናልባት መንግስት ኸለቅ ያወጣ እንደት ይውሪ ቅነረን ያቤት መስጊድ ዘድረሚና በሴ ትናከብነ በቻ ወረዳ በጉራጌ ዞን በቻ ወረዳ አብሬት ቀበሌ ትናከብነ በዛ አጋጣሚ እዚያ አብሬት መስጊድ ልቃር ታሪካዊ መስጊድ ልቅየም እድሜያንን መስጊድ ተመቶ አፈር አመት ቦፈር እድሜ የመዘረ መስጊድ በደነታ ደግሞ ታች 400 ወይም አት ሁም አት በቅር 400 በቅር 40 ኩት አት ሁም አት 40 በቅር አካባቢ እንተነራው በደኔ መስጂድ ነው ዘሃውና መቃሪያ ይክራነ ሰልጣኝም ነራው በደኔ ሰልጣኝ ነራው ቴቴ ተነው ባኖ ተተያየ ነገር ተክልለንዳ ውጤ በሐራማ ይስለጡ ዝ አስ ንቅየ ያቤት መስጂድ ይሽር ወንጭ ጉራጌ ብቻ አንከረ በስኪስ ነጥልቦ የሰልጣና ተቋም ጭምሩ ስለዚህ ጉራጌ ነራው ኦሮሞ ነራው ከምባታ ሀዲያ ስልጢ የተለያየ ብሔር በስኪስ ነጥልቦ ማደር ንቅየ ተቋም ወክረታ አት ሽኮ ዘታው ኩይተነለም ንቃር የከሶቃ እንት እድሚያ ነው ቃል ንቅየ እድሚያ ነው ቃል ቁርአን ኪታብ ያስተምርኮ መጻፍ ያ ነው ማለት ቅርስ
ንቀኒቂ አባንዳ ስለዚህ አብሬት ሼክ ተጠቀመው ኮራፈሮ ቅዱስ ሸህሮ መጻፍ ያ ነው መደብ ዝ አብሬት ሼክ ስለዚህ ተዛንጻር ከዚ አንጻር ዝመደሬ ንቀት ትኩረት ይዊ መደሩ በርግጥ ጋን ተጥራሳን ረፈማ መሰረተ ድንጋይ አሁንንታ ተቋም ይግነበኩይ አሰምታ የከሰአነ ዘህታ ይናም የቢስራ ያረቃሉ የመንግስትም የምነት መታ የቢስራ ያረቃሩ ደን መታት ያይ ንቀ እድሜ ያስቆጠረ ህሬ ጥገና ያስፈልጉታል ይሸኩች ይቃሉ ስለዚህ ዝ ብቅድ እንዳይደተነ ተወረዳ እንዳጋማ ባህል ቱሪዝም ይናም ተዞን ባህል ቱሪዝም አስተዳደሩ ተደብይተው እምነት መታ ጋሞ ትኩረት የፈነታ አጀ ባለም ደረጃ ይቸኸማ በኢትዮጵያ ደረጃ ይቸኸማ ዋቢ ነረብም ዝም ንቀ ያዘጋጀን የፕሮግራም ዝም መስጊድ አሰብነን ታው ባህሬ ክማኸር በዛ አጋጣሚ አትይኝ ባንም ታው ስለዚህ የቤት ስራ ነረብን ይቾት ነገር የረገም ይላ ነረብን ደው ወርደነቴው አረፋ ዝቸነ አረፋ ተበነቲ ቀብርቲቸን ብሽታ ተገሚያ ያነ የሚና ትርክምት ሀባን ፍፈረቦክስ ያትቀብጥ ዝህጠሆጭም ዛቲ ገፍሪ አጅቢ ሆሬ ቃሬቲ እምን ያጃጃታ በሜና ቡክች ይብር አቸ አረፋ ቤት ቲገባ በሳምት ደን ቲገባ ተህም ቀበረም ሰባት ስድስት ባረም ውስጥንየት ይሜዝር አበሩስንም ወሬቴ ባር ያድር የባር ገቢያ ሟቀም ይንስረስር አብ የበሰር የይሲ አዶትም ይንጎድቄት ገቢያ ይወጡ ታከረ ወንበቹ ቻመደ ጉራጌ ትደርጊ የበርገነ ከየፈከረ ፈያቴነን ሜና ቡክች ቲብረማ የስረበተ ማሽታ ተግሬድ አቸም ኔሳህነማ በቅጠሪ ከርወ ይጥቄ ሜና ይጠጥነማ የዛንቂው አፍንጀው ጎት ቤት ሽካክቶት ቅብ አንጥሮት እርሰይ መስሮ ንቅሜናሉ እንንገነ ያነ ይናሰብ የኸረ የምራሽ ቀኒ ገባ አጅግን በከረ ይሽታረፋ የምሽትነ ደረጊያት የሽቦ ንቅ የባርከረው አዶት ያበሩ ስኪታ ታጠፎ ገግመሽታ ታፉወ ቦሳቻን ብንጎድ ሜናም እጉዣት ያመረማ የስረበተማ ወነው ሂስታ ጠናችም ታበራው አከረው እንንገነ ያነ ይናሰብ የኸረ ታረታ መካረታ ይውል የፋከረው የፋከረ መካረታ ዋና ረታ ይውል ደግሞ ነገው ለሰብየ ያጭያነ ነገው እኳ ይሽታረፋ እና ያንብርቅ ሰን አዘጋጅ ነው ነጨቄ ሰን አዘጋጅ ነው ዳፋን አድግ ነው አሸሻትና በስ ወሄቃ በማርከቱ ባነው በርቅ የጀብና ፈላነ ንጭርቅብ ደግሞ በቆሪያን አዘጋጅነ ክርስቲያን ሙስሊም አንብነ ደመድነን ንጠራለ ጠናነን እናቴ እንደቅነ እንደሰትነ ናሳልፈ እዛ አንብር ክትፋ በሲራው ያወነ በሲራ እሳዊ ደግሞ በዳፋ በንጹህ በገደር ሳጥና ያወነ አሸሻትን ባር ገደብ ሳጥራ ያወነ ያቀነ እንንቀር በገምና በሐለምና ምን በጀጋና በጀስኔ ቃል በቤተና ባነ ምርበት ናልቀነ በዘመናዊ ግብር አትማናል ምንን ሰርሽ ማታሜ ማፋዝ ወቶታይ ቆቴላ በባረሰብ ያብርክት ፈዋዝጋት ይሄድሉ ሰውነራ አራው ኩት በቆረ ቤት ባነ ምቃሩ ካሜራ ታመረና እንዲ ተማሐበር ግብረታይንን ሰብ በማሐበር ልቾት ልቾት ምርበት ቢነነ ደግሞ ባነቃት ንክፋፈነ ተፋፈነን ታነቲየ ተደሰተን ያወጣሁት ማቴቡ ተበረና ተሽቃ ፈጠረ ፈጠረንን ቀር ፈጠረ ዝፈታ ደንጋመና በማነረው ይቸኖ ቸነ ባሩም ይፈጥር ከነ አፍጥረማ አፍጥረማ እንደ ዝነደረ ዳንዱ ፈጠናማ አዲስ ያውቃር ግዘንረጋ ይሄ ወስኪ ከማ አወራንቲ ዝፈታ በፈጠረ ያንቀ አተንተው አወራንቲ ታው ይፈላ እሱ ወጨተው ዳነቲየ በስትንኪ ኦራንቲ እና ሄ ሸክላ ድስ ምብልኒ ዝፈታ ሸክላ ድስ ምብልኒ በስከራ ኦራንቲ ሽኩረታ ሽኩረታ በዝ ወሄ ዘንጋ አሰናን ረጉታ ሽኩር
Alhamdulillah. Yakremba wa kham yake yanta yidemet yegen yegurmata yanen inen bakremura emati tashadem yibara emati tashadem yakremba wa kham inahe kufiyarbi khati yatendi tihore baraka itsa ayrabi yado fenra taru አቶ ሰንራሮ ሰማንደ ያረጥይዳ ተስካ ያንተ ሰፋነ እክሽ ተለሽም ወጠቂ ወይ መተን በረካ መረው አይወርድወ ወህ አራ ነደሞ ምችነረው አይወጭ ለሽንኩር ተሐረጠን በፈጠራንከ ለሽንኩር ታ ደንዝት ካሰንጭን ካለክየ ወይ ጓዳን ወስቲን ተሐረ ወረጀን ወጭን ተሐረ ታባጆ ይትረሽ I did one, Rema. የኛ ወሪ ቀርባይ በባረ ደረጃ ዶተ ታበታ ይማች አሁን ከማቴ ነው ቃር ንቅደት ማረፍ ነው ኸር አሜን ዝም ጎፈው ከሸበን ኸይራተ ግባ አሜን ከኸይራተ ተውረ አሜን ሁንል ቃረተ አሜን ሸነ ሸነ ኸይ ዘንጋተ ነው ኸር አሜን አባ ቢስሚላህ ራህማኑ ራሂም አሰላቱ ወሰላሙ አላ ሰይዲ ያ ረሱላህ ሰለላሁ ገረሃጃንደት አሜን ገረሃጃንደት አሜን ተማቶ ሃጃንደት አሜን ትከንዶ ሃጃንደት አሜን አረ መቁል ሃጃንደት አሜን እንኳን ሰናነ አለህን ወይ ማት አቻናው ባቻናው ነበር አሊ አተኒ አተኒ ወይ ምን ተማ አፈነ ካራፋ ሰናንደም ጌታ አክሽኩ ጌታ ሽኩር አሰናንደ ንግዚ አስራለ ያቀጠ አቻው ይሄ ቃል ቢሽ ዛታ ጥልጠማ ዘ አህማ ዛሃ ጥልጠማ ይሄ አጥልጥሽ ያማ ግርዴለ አጋ ጥልጥየማ ቸነውና አስበረማ አባርኩማ አዲ አጊ አጊ አሰና እንደ ቤታሽ አክርን ኩልም ንስራ አለ እንፋዘው እንደ አበር ሰንዳ ቦጌ ማሰናነ መኳ ያነነ በመካረፋው መኳ የመካረፋ እንፋዘው ከማአትም ገንጃትም ገመነ እንም ርስም ምግማሮትም ሽታለማ እንደ ያስና የቃሩ ሽታ እንም ሽታው ያነ በዝሄ ወበሩ ገመያ ወንቃ የቸነው ገመያው እኛህ ሸሪያው እሽተ ተገማ አይቾና መኳ ከረ መስጊድ ይከሩኩ መስጊዱ መስጊድ ይሄሩ ያንጨሻቶ ነው ማነው ይበሩ ይበሩ ይቃር የነ ነረ ምን ቃነረ ሜናም ቤት ሜና እንም ግዝ ያካው እንም ግዝ ታው የቤት ነመየ ተቃውመም በነማም ተጮነ ያረማ ሆኖ ወይ ይቸነ ይበሳው ሆኖ ይቸነ ተናም ሆይ ማስተናገድ በኖም ሽታተ ገመይ ትራቀር ወበሩ በዚህ ገፋ ዛረፋ ከረ ማሳረፋ ከረ ወበሩ ለማታም ታም የቸነው አግይ አግይ ብዛ ሳይም ይጣብጥ እንደ ወደ ማን ይፍቃር ዘይዚ እ ንቅብሩ ሻወጨረ ታማሽ ይሽርቃር በረከው ያቸው አጋ ምሩ አያ እንሰሰን አንቅርስን የታንዲ አሻም የታንዲ የታንዲ አሻም የታንዲ የታንዲ አሻም የታንዲ የታንዲ አሻም ነገደም ወካንከራ አምብራንከራ ያነ ያነው ምቃሩ የበሰር ክትፎው በበሰር ክትፎ ንትራህብነሸ ወይ ማሰናናኩ ወይም ኒክ አኳ ሰደቃ ያመርቦ
يرك عرفا كرو توت ام تغنم يدم مددبو باتنت برماجه بيو درايفتي يتكنبو كراغي نمام قدرت شرتتاو انم قار تيك ارسم تيجبرم بدرتو يعرفا صدقام بركنك باريك دوام درت ميقورشي متتا تا يرب عدادي امبر عفر سلام بخر በጉራጌ የሰደቃ ስርዓት ይስልምና ሴራ በያዝምማ አትቦራ የሰባት ያርጭምታ ይሸጂ ባርዌ ዩትካገዝ የዝነት የሐሪ ዜጋ ማረደንገነ ጥጥ የበሳና በጥፋ ይወርወ ንቅ ከረው ክትፎ የጉራጌ ሽም ይጠረቦ መርሐት ኸረም ይትየ ንቅ ቸምና ያነን ሸረቱ ባረፋ በመስቀር የጉራጌ አጀት ግሸክታ ይሰበርዳ አገደችን ጃድ ትብርወ ተደሞችን ይወሪ የታንቢ የታንቢ ተሻም የታንቢ የታንቢ ተሻም የታንቢ የታንቢ ተሻም የታንቢ የታንቢ ተሻም በገነንደ አረፋ የትራከሰ ይሻከት ወ ደወ ይትራከወ ቆት በየባረን ሰብ እነን ሰብ ያገወ ንቀባሩ ወሄም ያትኩም አርበት በቅር አርባኮ ይተነወ የኢድአል አድሃ አረፋ በአል ወገይ ማሰናናኩ ዝ ያረፋ በአል አፋ በአብሪት ቢውሪ ቃያ በቻሃ ወረዳ ወበሩ ብዘባዘራ ተረከውንታ ብዘ ሰብ ዝክም ባህላዊ ሸረት አዝጓጅንታ ያክቲያ ከውሪው ያነነ ኢናም በዝ ይፍቴቀነስነታ አረፋት ይሰራ አዶታ እንዳምቃሪያሜማ አባ እንዳምቃሪያሜዮ ይብርቃር ያውከትና ሰራና ይከፍነባ አቋም ፕሮግራም እንዳይሆይና ሰራነቴ ወገይ ማሰናናኩ ወገይ ማሰናነ የታንቢ የታንቢ ተሻም የታንቢ የታንቢ ተሻም የታንቢ የታንቢ ተሻም የታንቢ የታንቢ ያበቃ ያበቃ አባሩስካ ጉጅሩ ካዘው ናበር ሰንዳ አቋም ያትኩም አርበት በቅር አርበው ይተነወ የኢዳል አድሃ አረፋ በአል ወሄ ማሰናናኩም ዘአቋ አረፋ ቢያከብሩ ቦቤቱ ያነነ በባዘና ቤቱ የደመድነ ወበሩ እንዴ አቋ ታብኛ ይሽታ ያረፋባ ያምብርክትፎባ ያውከ ያሰራነ አቋ ደሞ የበሰር ክትፎ እማቱ ይወሬ እንዴ አሽቃር ቤን ዘ የበሰር ክትፎ ተታዘጋጀማ በምሩ ተዘጋጀማ የበሰር ክትፎ በመጀመሪያ አፍንጀዌ ወካሸታ ለጫዝሙደታ ጥቁራዝሙድ ፈሰረት ወዋመተን አጠርቀነ አጠነቅናን ከደሞ አፍንጀዌን አጠርቀነ አሰወይ በክሪምን አጠርቀነ ወጋን ወካንም ናወራን በጃማውት ወጋን በጀነን ወካን የከተማ የወፍጮ ከደሞ ሽረት ያተ ሽረት ያተ መህሬ በጀናው ካነ ሽረት ያተ በጆኪውታ ሽረት ያተ ቁዌ አዘጋጅነ እንንቀርቁ ጣት ምነ ዳወራነ እንጎር የክትፎ ወይ ሻምብ ክትፎም ተታዘጋጅማ ክትፎ የበሰርን የነመዶና በቁዌ በባፊንጀዌ ይለይን አሪነ ባንቀር ክትፎ ወዝ በሰር ወያቸን ይሽርቃሩ በምሩ ያዝጓጅ ዘ ይክር ሰብዘ ሰብነረሽ ይናም ሰብከረንታ ክትፎ ዋዝጋጅ ይክር ወሰብነረ ዘኳ እንም ሰብ ያጅ ነህሬ እንዴ ክትፎ ተታዝጋጅሜ በምሩ ታዝጋጀሜ በሰር ወይ በጀናን ክትፍኔ በጀናን ክትፍኔ በንጹህ ሳጠራ ዝራከነን አወራን ደመታ አጠረም ይወርድ ለጥፈንም ይወርድ እና ለብ ለብናሚኔ ታፊንጀ ተኮሪማ ኮሪማ ደሞ የብቻ ታወኩም ያውሪ አነረ የክትፎ ባንካ ለጫዝሙድን ካዘጋጀም ያውሪ አነረ ኩትዊ ሆነኮ ወይ መቂፈፎ ሸከትፎ ለሰዊ ሆናሁ እንደብደብ ይፈፉምታ አጥቀነ ባዘራት ይቸን ኩቱቱ አይቀር ኦ ባዘራት ይቸን ወይ ደሞ ያሸማ ወይ ቢናሄ ቆንጨራ ይውሪ ይደውርኮ ተፈብሩት ያሽ ታንቀ ባዘራት ቸርዛ በሳፋት ባወበሩ አቸም ይሽርቃሩ እንዴ ተፈልን ተፈልን
አቋም ታዘውና በርሰንዳዝ የክትፎ የጉራጌ ዛምቢት ሄርወ ሸረቶታ ቶታ ክትፎ ውሳዋ ከረዊ ክትፎ ትይረሳ በቼም ጉራጌ የጉራጌ ሸረት ሄረማ አንንምችል ዝ የጉራጌ ሸረት ሄረማ በምር ያዝጋጂ ከማ አጂየት ኦደማንደም ኢናም ያውክ ያሰራንም ወሄ ወሄ ባድ የህንን የህንንነ አሻኩር አወይ ወደርጉ ነዱ